انت المستفاد كيف اللي جاته على جوجل اسمع كارسك ايه اني على فجاه وتو او يا انت قلت ايش تبغى توجه انا كارسك كله انا اقول له عارف جبر عارف يني دمت يقبلني يقبلني من وانا زي اسمع عندي بدل يفروت عندي نبه اره كنت كنت ايوه باشو فكرك مالي قبط شيري انا دفارنات ترسش؟ او كايزي قزور بلان نوارا بجأة او امسو تشارلو قم تسمع شو منام نلاقون سم بيجي قم امتا مالبا بس كويسو اسرائيل اللي ما؟ او ماشي مزروشو قال ما تيجي كنا هي مزجبة أنت مشتري. إن رزقك ولا بقدم منعمل على بخي ما تشوف. أنت كنت في تينا برشيت إيه كأنه يسمع. من بالين اللي في لوالك عشية عليك. بالدين ده. أنا سير له. أنت توي بالبيج. أنا عشية ميت تابع بني. أنا يبلغ. من أرجعنا أنا مودي. من شكرا له بني زبل. أنا كبر هذا تاني من شكرا له. أنت إيش بتشكره؟ أوه يا أنت. لا من دونه من فارقه هنا. يقول لك. من إنت أرجع لك الجرات. وات كبير لوت أصل. أنا نجري هالو. والله أنا كاتر إن ما رنجي لما ربتنا يا بدي تبروس قبل اللي مسار علينا تو. شكرا له ففي. تتنتك إن شاء الله. أي ما نوتن تلاك. شكرا له ففي. والله نيوتشو فيت في كان نيوتشو. ورفع إيزان بلوالي شكري له كو تتنقك بكس نينا قري عالو متنو مثارو نا قري عالو نينا منفرو ني تياتر لما رجي انت اللي بلال قلني بني تاو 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 شي دانوال تاو دانوال بالفو راسو ني ساو سينقر يسامتشان انتنا ببتو عقلتو قامت طولالو ينسو قهلو بيك أربي الشالة هاسنا واري خلتي اه يمر انت انا انت سوستاتشن هونن سنيد غصشالو اش يونل سوستاتشن هونن سنيد من اندون تاقال غنا زتنقوي بي سنغبا يومون يوني سري يومون كتدرغا بوالا يسوچن يفلغوت نغر لما وطاطات قچالن حولاچن كذا اني كسوستاتشن مجمريا نبركو سنتناچو سوست سوست اندو غهنم اندو غانيل اندو نمو يفلغبت قفو هيلت كويسترسي كذا سوستاتشن قچ قالن بوالا የከፊታችን ሌላ አዲስ እንዲህ ነበር እሺ ሁሉንም ጧት አንነገርኩ ስምሲ ስም ልንዋሽ ነው በያልነገርኩ እሱን አውቆ ነው መሰለኝ ሌሎችን ሁሉ ስምሲ ጠይቆየና እኛ ጋር ሲደርስ ግን እኔ ሳፈነድል ስሜን አልጠየቀኝ ባለጌዎች ፈንዳግሮች ሄዶ የመንቂጥ እንጥሩን በማስመሰል ነው እሺ አይ አስረኛ ክፍል ላይ ትምርት አሉንል ብሎኝ አቋረጥኩኝ አልኩት ከዛ አሁን ንግድ ለነግድ ፈልጌ እሱ ምን ቢያለኝ ዝበል ውሸታ ማ ማ ልጅ እኔ ውሸታ ሂድና ዘቁጭ በላል እንዴት እሺ ከዛ ደንግጬ ሄድኩኝና ቁጭ አልኩ ከዛ ቢኒያም አፈነደደል እዛው እቻው አትጠገኝ ቢኒያም ወዲያውኑ ፈንዳዶች ቢኒያም ራሱ ወዲያውኑ ውሸት ቡናም ከሆነ ማይቀር ያለና ዮና ሰብልጭ ሲልለት እሱ አጎነበሰልና ምን አደረሰል ቤተሰብ ውስጥ ሰላም ስለሌለ ስለ ሰላም ለጠይቀ ብዬ ነው ሲሉ ምን እሱ ኮፊያ ነው እንደ ስለ ሰላም ምናም ደሺ ከዛ ምን ይሻለኛል ሲሉ አዲስ ያስካት ሴት ጓደኛ ይለችም ማለት ደነገጠ ስለሷ ደም ሁሉ ወለሰ ያይሽ ወለሰ ወለሰ ያጠ ከዛ ይድንና ወጫል ማን ነው ከምናም ነገር ብለ ሲሰብ እቺ እሷ ነች ለናት
ለሌሎች እየሄደች መታቃጥሮና መታባሉ እሷ ነች። እሷን ከቤት አባራታሉ። ከዛ ደነገጠ። በርክቲ መጀመሪያ ልትናገር የነበረችው ታሪክ ረስታ ፈርታ በቃ ተመባል ካልቀረበ ተጨናንቃ ግቢያችን ውስጥ ቴዲ የሚባል ተከራ ያለ እና ወርቅ ጠፍቶት ግቢ ውስጥ እየታመስን ነው አላት። አሁን ገና ጠፉ ነገር በዚህ ወርቅ ላይ ተጠርጥሬ ነበር። እሺ ጠጋብሎት እሺ አይ እሰየ ነገታ ስድስት ተከራዮች አሉ አይደለም? እሰይ አው አው ከዛ ነጭ ከዛ አፈርልናለችው መሰለ ከዛ እና አንቺ ያከራዩቹ ቤተሰብ ልጅ አይደለሽም ማለት ነው? እሺ አው አው አለች። እኔም ቀርቦኛል ወነት ነው ሲወጣ እሰይ እንዴ እሱ ከሷ አፉሽታይ ወርቁን የሰረቀው አላት። አይው ጣጣ ይውጣት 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 በግለረድያት እሺ ፍልፍልይ እሺ በእናት ስለደከመኝ ነገርን ገርኩኛል ደክሞኛል ማ ነገርን ነገርን በግል ረድለት ነገርን ጉዱ ይውጣት የማን ሞላጭ ይታወቃታል ጉዱ ለሊት ቅርፍ 11 ሰዓት ተቀስ አይደለ አሁን ነገር ግድ የለም ምን ሰጠኛል በእምት ፈልገው ነገር ሰጠውነት አዎ አገር ልስተ እሺ ይውል እናረክ መስል ነው የምፈልገው ነገር አለኝ አንተ ጋር የማንም ችግር የለም እሺ አጓራለና አገሳን ይባላል። እሺ አገሳ አገሳለና ምን እንዳለችው ምን እንዳላት ታቃል? ሁለት የቀበሌ ቤት ተከራዮች ማከል ውሸታ አለና ወደ ላይ ጠቅ ማንን? ይሄ ውሸታ ይሄ ጸጉራ ብሎ እኔ ጠቆመን። አዎ እኔ ወስደ ገና ተደብቀኛለህ እኔ ምን እንደዚህ ግን እኔ ገብቶኛል። ሚገርም ግልገል ሱሪን ስቀየር ከታም ጥጡ ነው ብዬ ነበር። ማነኔ ራስ ወስዳ በጣም ታዘብኩ። አስጨርሰኝ ምንድነው ማስጨርስ? በቃ ወስዳል እንትን በል አረምነት ቁስ ወስዳል ይልቁን አሻራህን ምናምን አስቀይር። እሺ ከዛ ምን አለች መሰለ? ምን አላት መሰለ? እሱ ወንድም አለው አይደል? ጥርሶ ላቀው አላላት መሰለ? ማ አላ እና አቱን አላ አባቱን አጎቱን እህቱን እናንተ አመቀው እንደዚህ ይቆም ማለት እንዴ ነው መጣም ለምን ነው መጣም ነው ባለፈው ሽንት ቤት ልትገባ ወንፊት ጠይቀኝ አልወሰርከ እና በገባስ ወርቁን የበላውን ወርቅ ልታጠል ነው እኔ ወንፊት የሚሄደው ቂጤም ቢምቢ የበላኝ ነው ሽንት ቤት እንጂ እሱን እንትል ሁሉም ይጣራታል ራራራራራ ቢምቢ ተናለል ሁላችንም ቢሆን ማና ላየ ሰሚ አቺ አቺን እኮ ወርቁን ቢሮ ረስቸው አገኘሁት እኮ ወርቁን ረስቸው ምን ወርቁን ቢሮ ረስቸው አገኘሁት እኮ ወርቁን ረስቸው አገኘሁት እኮ ወርቁን ረስቸው አገኘሁት እኮ